Major drainage and water resources in Africa. A drainage basin is an area of land where surface water from the rain converges to a single point at a lower elevation. ስለዚህ a drainage basin የምንለው የመሬት ክፍል ሲሆን ዝናብ ከዘነበ በኋላ ያ የዝናብ ክፍል ዝቅ ወዳለ ቦታ ነው አይደል ኦልዌይስ ሁሌም ተደራን የሚያደርገው ስለዚህ የሆነ ፖይንት ሁሉንም የሚያገናኝ ፖይንት ላይ ሲገናኝ ወይም lower elevation ዝቅ ያለ ቦታ ላይ ሲገናኝ a drainage basin እንለዋለን ማለት ነው This usually appears at the exit of the basin where the main river joins another water body such as a river, lake, reservoir, usually wetland, sea or ocean ስለዚህ እነዚህን ክፍሎች ሂዶ ሲገናኝ መጨረሻ ላይ የምናያት ፖይንቷ ነች ማለት ነው እነዛ ፖይንቶች ላይ አፒር ሊያደርግ ይችላል ሂዶ የሆነ ወንዝ ጋር ገባር ነው ሊገባ ሲል ወይም ደግሞ ሌሎች ሌክ ሊሆን ይችላል ሃይቅ ውስጥ ሊገባ ሲል ወይም ደግሞ ሪዘርቪየር ደግሞ የዳሞች ሊሆን ይችላሉ ግድቦች ላይ ሄዶ ሊገባ ሲል ያላቸው ፖይንት ጠባብ ቦታ ናች ማለት ነው እነዛ ቦታ ላይ ይሄ ድሬኔጅ ቤዚን የምንለው ነገር ልናስተውል እንችላለን ማለት ነው ወይም ደግሞ ሊታይ ይችላል እነዛ ቦታዎች ላይ Meanwhile, watershed refers to a divide that separates one drainage area from another main drainage area. ስለዚህ watershed የምንለው ደግሞ አንዱን drainage area ከሌላኛው drainage area የሚለየው መሃል ላይ የሚከፍል ፓርት ነው watershed የምንለው ማለት ነው Other terms which are alternatively used to describe a drainage basin are catchment area ስለዚህ የሚጠራቀመው ውሃ የሚይዘው ይይዛል ወይም ደግሞ ካሽ ያደርጋል ከሚለው የመጣ ነው catchment area catchment basin drainage area river basin and water basin እነዚህ alternative ወይም ደግሞ አማራጭ ስሞች ናቸው ለድሬኔጅ ቤዚን ማለት ነው Drainage basin also consists of parts such as tributaries, confluences and an outlets. እነዚህን ፓርቶችንም ገባሪ ፓርቶች ሊሆን ይችላል confluence ደግሞ ሁለት ትሪቢታሪዎች ሲገናኙበት ያለውን ቦታም ሊሆን ይችላል ከዛ ደግሞ አውትሌትንም ሊይዝልን ይችላል ማለት ነው አውትሌት ደግሞ ቲፕ ያልኳችሁ መጨረሻ ላይ በደንብ የሚታይበት ወይም ደግሞ መጨረሻ ላይ ሂዶ ሌክ ውስጥ ሊገባ ሲል ሊቀላቀል ሲል የምናያት ፖይንት ናት ደግሞ አውትሌት የምንላት ማለት ነው ስለዚህ there are major drainage basins of Africa some of the world's largest and longest rivers are found in Africa ስለዚህ የዓለማችን ትላልቆቹና ረጃጅሞቹ ወንዞች አፍሪካ ውስጥ ነው የሚገኙ ስለዚህ 6 ቤዚኖች አሉ እነሱን ለማየት እንሞክራለን የመጀመሪያው the Nile Basin ነው ስለዚህ the Nile is about 6650 kilometers long and it's the longest river in the world ስለዚህ ይሄን ያለ ርቀት ሲኖረው የዓለማችን ረጅሙ ወንዝ ነው ናይል ማለት ነው its main headstream rises from Lake Victoria of Tanzania and Uganda and makes the left wing tributary called the White Nile ስለዚህ በግራ ሳይድ ያለው ትሪቢታሪ ወይም ደግሞ ገባሪው ዋይት ናይል ሲባል ወይም ደግሞ ነጭ አባይ ሲባል ያ የሚነሳው ደግሞ ሃይቅ ቪክቶሪያ ላይ ነው ታንዛኒያ እና ኡጋንዳ ላይ የሚገኝ ሃይቅ ላይ ነው የሚነሳው ማለት ነው while the right wing tributary of the Nile originates in Ethiopia and contributes the largest amount of the Nile's water አብዛኛውን የውሃ የሚይዘው ግን ከናይል ውስጥ ማለት ነው ስለዚህ ገባሪው ዋና ገባሪው በቀኝ ሳይድ የሚገኘው ናይል ሲሆን ያ ደግሞ ከኢትዮጵያ ተነስቶ የሚሄድ ነው 86 of the Nile water comes from Ethiopia ስለዚህ the right wing part ወይም ደግሞ ከኢትዮጵያ የሚነሳው ጥቁር አባይ ወይም ደግሞ ከኢትዮጵያ የሚነሳው 86%ን የዋና ናይል ተብሎ የሚጠራው የውሃ መጠን ይዛል ማለት ነው the main right bank tributaries are the Baro river አባይ አባይ ወይም ደግሞ ብሉ ናይል river and the ተከዜ river ናቸው ስለዚህ ከኢትዮጵያ የሚወጣውን አባይ ገባሪ ወንዞች ባሮ አባይ ወይም ደግሞ ብሉ ናይል ከዛ ደግሞ ተከዜ river ናቸው እነዚህ ሶስቱ ዋና ገባሪዎች ናቸው ማለት ነው These rivers meet in Sudan and flow into Egypt finally emptying into the Mediterranean Sea ስለዚህ ካርቱም ላይ የሱዳን ዋና ከተማ ላይ ብሉ ናይል እና ከኢትዮጵያ የሚነሳው ብሉ ናይል እና ከሌክ ቪክቶሪያ ወይም ታንዛኒያ እና ኡጋንዳ የሚነሳው ዋይት ናይል ይገናኛሉ ሱዳን ላይ ከዛ ሱዳን ላይ ተገናኝተው ሁለቱም ተያይዘው ናይል ተብለው ዋይት እና ብሉ ብቻ ሳይሆን ዘናይል ተብለው ወደ ግብጽ ጉዟቸውን ይቀጥላሉ መጨረሻ ላይ ከግብጽ ወጥተው ሜዲትራኒያን ሲ ላይ ይቀላቀላሉ ማለት ነው
The Blue Nile River flows into steep gorges in Ethiopian plateau and encounters swamps in South Sudan. ስለዚህ ኢትዮጵያ ውስጥ ጥልቅ የሆኑ ሸለቆዎችን አቆራርጦ እስከ ሳውዝ ሱዳን ላይ የሆነ ስዋምፕን ይቀላቀላል ማለት ነው። ስዋምፕ ማለት ውሃ በደንብ የሚይዝ ሰፊ ቦታ፣ እነዛን ሰፊ ቦታዎች ጋር ይቀላቀላል ማለት ነው። ሪቨር ከሆነ ቀጭን ሊሆን ይችላል፣ ፍጥነት ሊኖረው ይችላል፣ ስፒድ ሊሆን ይችላል። ስዋምፕ ሲሆን ግን ሰፋ ያለ ቦታ ሆኖ ፍጥነት የሌለው እንደ ሌክ አይነት ነገር ነው፣ ግን ሪቨር ነው። ስቲል እንደ ሐይቅ አይነት ሆኖ ግን ሪቨር ነው፣ ይፈሳል መግቢያና መውጫ ስላለው። ስለዚህ እንደዛ ሰፋ ያለ ቦታ ሳውዝ ሱዳን ወይም ደግሞ ደቡብ ሱዳን ላይ ያጋጥመዋል ማለት ነው። The Sud is the largest of the swamps which interrupts the Nile's course. The Sud የሚባለው ከነዛ ስዋምፖች ውስጥ ወይም ደግሞ የተጠራቀመው ውሃዎች ውስጥ ከፍተኛው ሲሆን ፍጥነቱን ይቀንሰዋል፣ የአባይን ፍጥነት ይቀንሰዋል፣ ምንም እንኳን ከዛ በኋላ ቢቀጥልም ማለት ነው። Joined with the White Nile at the Sudan and the Blue Nile forms the Nile River. ስለዚህ ናይል የሚባለውን ወይም ደግሞ የአባይን ወንዝ የሚፈጥረው ከዋይቱ ከነጭ አባይ ጋር በመቀላቀል ነው ብሉ ናይል ማለት ነው። and flows into low-lying deserts areas of the Egypt ከዛ በኋላ ወደ ግብጽ ጉዞውን ይቀጥላል ማለት ነው። Therefore, if the water is equitably shared among the countries in the basin, the Nile has huge economic potential for every country in the basin. ስለዚህ ከተጠቀሙበት በዚህ አካባቢ የሚገኙ ሀገራቶች በደንብ ጥቅም የሚያገኙበት አይነት የውሃ ክፍል ነው ማለት ነው። It could help generate hydroelectric power in Ethiopia, Congo, Tanzania and Uganda and irrigation for Sudan and Egypt. ስለዚህ ለሃይድሮኤሌክትሪክ ፓወር ወይም ደግሞ በውሃ ለሚሰራ የኤሌክትሪክ ማመንጫ ግድቦች ለነዚህ አራት ሀገሮች ሲጠቀም፣ ለሱዳንና ለግብጽ ደግሞ ኢሪጌሽን ወይም ደግሞ ጠልፎ የመስኖ ስራ ከዛ ከውሃው እየጠለፉ በማጠጣት ኢሪጌሽን ወይም ደግሞ የመስኖ ስራ መስራት የሚያስችላቸው አይነት አቅም አለው ማለት ነው። ስለዚህ እነዚህ 11 የቤዚን ሀገራቶች ናቸው። ኢትዮጵያ፣ ሱዳን፣ ሳውዝ ሱዳን፣ ግብጽ፣ ሩዋንዳ፣ ታንዛኒያ፣ ኡጋንዳ፣ ቡሩንዲ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ኤሪትሪያ እና ኬንያ ናቸው ማለት ነው። ስለዚህ እነዚህ የናይል ቤዚን 11 ሀገራቶች ናቸው። The Nile River has limited use for transportation in its lower course in South Sudan and Sudan. ስለዚህ ለትራንስፖርቴሽን አገልግሎት ወይም ደግሞ ለመጓጓዣ እንደ መጓጓዣነት አያገለግልም። The upper course of Blue Nile and White Nile are not navigable because of the presence of rapids and waterfalls and due to the annual fluctuation of the rivers. ስለዚህ upper course ማለት የብሉ ናይል እና የዋይት ናይል። ስለዚህ አባይ ኢትዮጵያን ሳይወጣና ዋይት ናይል ደግሞ በደንብ ከታንዛኒያ እና ከኬንያ ሳይርቅ አካባቢ ያሉበት አካባቢ ናቪጌብል አይደለም። ናቪጌብል ማለት በጀልባ መቀዘፍ የሚችል አይነት አይደለም። ምክንያቱም ራፒድ ፍጥነት ያለባቸው ዋተርፎል ሊሆን ይችላል ወይም ደግሞ ፏፏቴዎች ሊሆን ይችላሉ። ኢትዮጵያ ውስጥ እንዳለው ጣና ላይ እንዳለው ፏፏቴ ማለት ነው ሊሆን ይችላል። ራፒድ ሊሆን ይችላል፣ ጠባቡ ነው ፈጣን መንገድ ሊሆን ይችላል። ስለዚህ እነዛ ነገሮች ስላሉ በጀልባ ናቪጌብል አይደሉም ማለት ነው። ስለዚህ በዛ ምክንያት አይደሉም። however the upper course of the rivers has huge potential for the generation of ሃይድሮኤሌክትሪሲቲ። ነገር ግን ይሄ ነገሩም ይጠቅማል፣ ኃይል ስላለው ኤሌክትሪክ ኃይል ለማመንጨትም ግን ይጠቅማል እነዚህ። ስለዚህ አፐር ኮርስ ከተባላችሁ የናይል አፐር ኮርስ ማለት ወደ ግብጽ ሳይድ። ስለዚህ ማፕ ላይ ስቴት ከላይ ያለው ግብጽ ነው፣ ግን ሎወር የሚባለው ወደዛ ነው። ምክንያቱም ዝቅ ወዳለ ቦታ ፍሎ ስለሚያደርግ አባይ ማለት ነው። ስለዚህ የአባይ አፐር ኮርስ ሀገራቶች ኢትዮጵያ ሊሆን ይችላል፣ ከዛ ታንዛኒያ። ስለዚህ እነዚህ ቦታዎች ላይ ምንም እንኳን በራፒዶች እና በዋተርፎሎች ምክንያት ናቪጌብል መሆን ባይችልም ወይም ደግሞ ለትራንስፖርቴሽን አገልግሎት መጠቀም ባንችልም፣ ግን ደግሞ ለሃይድሮኤሌክትሪሲቲ ፖቴንሻል አለው። ኤሌክትሪክ ኃይል ለማመንጨት ጥቅም ይሰጣል ማለት ነው። ስለዚህ ሁለተኛው ዘ ኮንጎ ሪቨር ነው ወይም ደግሞ ዘ ኮንጎ ቤዚን ነው። ስለዚህ the Congo is the Earth's second largest river by volume in the world next to the Amazon in South America. ስለዚህ by volume ካየነው ደግሞ በሚይዘው የውሃ መጠን ብዛት ከሆነ ደግሞ የዓለማችን ሁለተኛው ከፍተኛው ወንዝ ነው ማለት ነው ከአማዞን ወንዝ በመቀጠል። ስለዚህ the Congo river is also the second largest river in Africa, shorter than the Nile river only. በርዝመት ከታየም ከአባይ በመቀጠል ሁለተኛው ረጅሙ
river ነው ማለት ነው። It drains an area of 3.7 million square kilometers and extends for some 4660 kilometers። ስለዚህ እንደምታዩት እዚህ ጋር በጣም ብዙ ኤሪያን ከቨር ያደርጋልም ርዝመትም አለው ማለት ነው። The river drains the central and western portions of Africa and finally empties into the Atlantic Ocean። ስለዚህ የማዕከለኛውንና የምዕራብን የአፍሪካ ቦታዎች ሲሸፍን መጨረሻ ላይም አትላንቲክ ኦሽንን ሄዶ ይቀላቀላል ማለት ነው። The Congo Basin consists of a vast shallow depressions that rises by a series of giant steps to an almost circular rim of islands through which the river has cut a narrow exit into the Atlantic Ocean። ስለዚህ የኮንጎ ቤዚን ኮንሲስት የሚያደርጋቸው ቫስት የሆኑ ሻሎ ዲፕሬሽኖች ወይም ደግሞ ስምጥ ሸለቆዎች ውስጥ ለውስጥ በመጓዝ ከዛ በኋላ ደግሞ ወደ ሰርኩላር ሪም ኦፍ ሃይላንድስ ስለዚህ ክብ ወደ ሆኑ ከፍተኛ ቦታዎች ከነዛ ወደ እነዛ ቦታዎች ስቴፕ ስሩ በማድረግ ወይም ደግሞ በመግባት ከዛ ከትናሮ አድርጎ በነዛ ክብ በሰሩ ሃይላንዶች ውስጥ ሰንጥቆ በመውጣት ወደ አትላንቲክ ኦሽን ይቀላቀላል ማለት ነው። መጨረሻ ላይ its many waterfalls and rapids cause its valley like that of the Nile to lose elevation quickly። ስለዚህ እነዚህ ዋተርፎሎች ወይም ደግሞ ፏፏቴዎች እና ራፒዶች ፍጥነት ያለባቸው ጠመዝማዛ አጭር ጠባብ መንገዶች ቫሊ ይፈጥራሉ ወይም ደግሞ ጠበብ ያለ ቦታ ይፈጥራሉ ማለት ነው። ስለዚህ like that of the Nile to lose elevation quickly። ስለዚህ እንደምታዩት ፎቶ ላይ ኤሊቬሽን ቶሎ quickly ሉዝ ለማድረግ ወደ ዝቅተኛ ቦታ ለመሄድ እንደዚህ አይነት ዋተር ፏፏቴዎች ያጋጥሙታል ማለት ነው አብዛኛው ጊዜ። The river's course is often constructed by gorges። ስለዚህ ጎርጅ ወይም ደግሞ በሸለቆዎች ውስጥ ያቆራረጠ ይሄዳል። ስለዚህ ሸለቆዎቹ የሪቨሩን ወይም ደግሞ የወንዙን ኮርስ ወይም ደግሞ መንገድ ይመሩታል ማለት ነው። The best known is the ቦዮማ ፎልስ at ኪሳጋኒ። ስለዚህ ቦዮማ የሚባለው ፏፏቴ ኢትዮጵያ ውስጥ የጣና ፏፏቴ እንደሚባለው ይሄኛውም ታዋቂ ነው ማለት ነው። Where the river swings through an arc to flow westward ወደ ምዕራብ አቅጣጫ ለመቀጠል የሚጓዝበት ወይም የሚወርድበት ዋተርፎል ታዋቂ ነው ማለት ነው ካሉት ውስጥ። Downstream from Kisanagi the Congo is joined first by Ubangi from the right and then by Kasai from the left። ስለዚህ ከቀኝና ከግራ ትሪቢታሪዎች ወይም ደግሞ ገባር ወንዞች ይቀላቀሉታል ማለት ነው። The Congo enters the sea through a swampy estuary that is about 10 km wide at its mouth። ስለዚህ ወደ ሐይቁ ወይም ደግሞ ወደ ሲው የሚቀላቀለው ቅድም ላይ እንዳየነው ስዋምፒ የሆነን ኤሪያ በመቀላቀል ነው። መጀመሪያ ለ10 ኪሎ ሜትር ያህል ስፋት ያለው ውሃን አጠራቅሞ መያዝ የሚችል ሪቨር መጥቶ እንዲረጋጋ የሚያደርገውን ይቀላቀላል። ስዋምፒ ኤሪያ ይቀላቀላል ማለት ነው የ10 ኪሎ ሜትር ስፋት ያለውን። The Congo is an important navigational system in Africa። ስለዚህ ይሄ ደግሞ ለናቪጌሽን በደንብ ያገለግላል ማለት ነው ለትራንስፖርት። Within the territorial limits of Democratic Republic of Congo alone there are some 14,000 kilometers of navigable waterways። ስለዚህ የ14000 ኪሎ ሜትር ያህል በጀልባ እና በመርከብ ሊሆን ይችላል ናቪጌት መደረግ የሚችሉ ቦታዎች አሉት ማለት ነው። ስለዚህ በጣም ናቪጌብል ነው ማለት ነው። Unlike other rivers of Africa, the Congo is accessible in all seasons due to its high volume of the water content። ስለዚህ ሌሎች የአፍሪካ ወንዞች በማይስተዋል መልኩ ኮንጎ በሁሉም ሲዝኖች ያ ማለት 12ቱንም ወራቶች ያህል ካለው ቮሊዩም አንፃር በጣም ብዛት ስላለው አክሰሲብል ነው። ስለዚህ ድርቅ ወይም ደግሞ የበጋ ወራቶች ላይ ሊቀንስ አይችልም የውሃ መጠኑ ማለት ነው። In addition, because large sections of the river basin lie above and below the equator, its flow is stable, with at least one river experiencing a rainy season። ስለዚህ ከገባሮች ውስጥ አንዱ ብቻ ሬኒ ሲዝን እንትን ቢያጋጥመው ግን ደግሞ ፍሎ ወይም ደግሞ ፍሰቱ ግን ስቴብል የሆነ ፍሰት ነው ያለው። ስለዚህ እንዳልኳችሁ በአንድ ሲዝን አይጨምርም በአንድ ሲዝን አይቀንስም። ስለዚህ ኦል ይር አራውንድ በአመቱ ሙሉ ናቪጌብል የሆነ ውሃ ነው ማለት ነው።
Hence river transport remains essential for communications with regions that are inaccessible by road transport። ስለዚህ በመንገድ accessible ያልሆኑ ቦታዎችን በመርከብ ኮሙኒኬት መደራረግ ይችላሉ ማለት ነው። The Congo River's hydroelectric potential is estimated at 100,000 megawatt, out of which 44,000 megawatt may come from the Inga site alone at Inga Falls in Democratic Republic of Congo። ስለዚህ 100,000 ሜጋዋት ያህል ኤሌክትሪክ የማምረት አቅም ያለው ወንዝ ነው። 44,000 ብቻ ራሱ ከኢንጋ ሳይት ከሚባል ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ላይ የሚገኝ ፎልስ ኢንጋ ፎልስ ከሚባል ላይ መገኘት ይችላል። ከዛ ቦታ ላይ ብቻ 44,000 ሜጋዋት የሆነ ኤሌክትሪክ ፓወር ማግኘት እንችላለን ማለት ነው። It has been estimated that the hydroelectric potential of the Congo Basin amounts to about 1/6 of the known world resources። ስለዚህ ከዓለም ላይ ካሉ ከሁሉም ሪሶርሶች 1/6ኛውን ያህል ኤሌክትሪክ ማምረት የሚችል አይነት ወንዝ ነው። But only a fraction of its potential has been put into use so far። ግን በደንብ እየተጠቀሙበት አይደለም። ግን ዓለማችን ማምረት ከምትችለው ኤሌክትሪክሲቲ ውስጥ ውሃን ተጠቅማ 1/6ኛውን ያህል ማምረት ይችላል ተብሎ የሚታሰብ ወንዝ ነው ኮንጎ ሪቨር ማለት ነው። ሌላ ሶስተኛው ዘ ኒጀር ቤዚን ነው። The Niger Basin is the largest river basin in Western Africa። ከምዕራብ አፍሪካ ውስጥ ከፍተኛ ትልቁ ነው ማለት ነው። The Niger River, which rises in the mountains of Guinea, the Fouta-Djallon highlands, and enters the sea through its delta in southern Nigeria, is about 4,200 kilometers። ስለዚህ ኒጀር ሪቨር ከጊኒ ተነስቶ ከማውንቴን ኦፍ ጊኒ ተነስቶ ከዛ የሚቀላቀለው ደግሞ ከሳውዘርን ናይጄሪያ ውስጥ እስኪቀላቀል ድረስ የ4200 ኪሎ ሜትሮችን አቆራርጦ የሚሄድ ረጅም ወንዝ ነው ማለት ነው። It is the third longest river in Africa። ከአፍሪካ ውስጥ ሶስተኛው ረጅሙ ወንዝ ነው ማለት ነው። Rapids interrupt the Niger Basin's course at several points። ስለዚህ በፍጥነት የሚሄዱ ቀጫጭን መንገዶች ኢንተረፕት ያደርጉታል ወይም ያቋርጡታል ፍሎውን ከኮርሱ ወይም ደግሞ ከመንገዱ ብዙ ፖይንቶች ላይ ያቋርጡታል ማለት ነው። The Niger receives water from its largest tributary, the Benue, which flows from its left bank in Nigeria። ስለዚህ በግራ በኩል የሚቀላቀለው ታላቁ ገባር ወንዙ ቤኑ ይባላል ማለት ነው። የኒጀር ወንዝ ገባሪ ማለት ነው። The middle Niger was separated from the upper Niger by the Benue through a narrow depression which became an inland lake, but dried up through the long time of evaporation, that remnants of which now from the inland Niger delta። ስለዚህ የማከለኛው ኒጀር ከላይኛው ኒጀር በቤኑ ስሩ ወይም ደግሞ የናሮ ዲፕሬሽን በሸለቆ ይቆረጣል፣ ከሁለት ይቆረጣል። ኢንላንድ የሆነ ሌክ ሆነ። ከዛ ሚድል ኒጀሩ ከአፐሩ ሲለይ ኢንላንድ ሌክ ሆነ። ኢንላንድ ሌክ ማለት በመሬት የተከበበ ሐይቅ ሆነ። ከዛ በመሬት ከተከበበ በኋላ ግን ደረቀ ማለት ነው። ስለዚህ ሎንግ ታይም ኦፍ ኢቫፖሬሽን በጣም ለፀሐይ እንትን ከሆነ በኋላ አቬሌብል እንትን ከሆነ የፀሐይ ኢቫፖሬት ካረገው በኋላ ደረቀ ማለት ነው። አሁን ሪመናንቶቹ ወይም ደግሞ ቀሪው ነገር ይታያል፣ የውሃ ቦታ እንደነበረ ማለት ነው። Fishing is an important activity across the river system። ስለዚህ የአሳ ማጥመድ አክቲቪቲ በደንብ ይስተዋላል ማለት ነው ኒጀር ቤዚን ላይ። The discovery and exploitation of petroleum in the delta region, however, has seriously disrupted fishing as a result of pollution of the basin። ነገር ግን የነዳጅ በቦታው መገኘት ግን ዲስከቨሪ እና ኤክስፕሎይቴሽን የማውጣት ስራው ግን ፔትሮሊየም ዴልታ ላይ በሚገኘው ክፍል ስለዚህ ያ ግን ዲስራፕት አድርጎታል ወይም ደግሞ ለረብሾታል ፊሽንግን ወይም የአሳ ማጥመድ አክቲቪቲውን ረብሾታል። ኢሪጌሽን is largely practiced in the Niger Valley። ኢሪጌሽን ደግሞ በደንብ ፕራክቲስ ይደረጋል ማለት ነው። ስለዚህ የመስኖ ስራ በደንብ የሚሰራበት ስራ ነው። ስለዚህ ፊሽንግ እና ኢሪጌሽን በደንብ ይሰራባቸዋል ማለት ነው። Many canals were constructed and huge tracts of irrigation land now produce rice, cotton, sugar cane and vegetables። ስለዚህ እነዚህን ኢሪጌሽን በመጠቀም እነዚህን እንትኖች ሩዝ ሊሆን ይችላል፣ ጥጥ እና ቬጂቴብሎች የተለያዩ የፍራፍሬ እንትኖች በደንብ ማምረት ተችሏል ማለት ነው። ሹገር ኬንን ጨምሮ ማለት ነው።
The Niger is also a source of hydroelectricity. ኒጀርም የኒጀር ቤዚን ሃይድሮኤሌክትሪሲቲ የኤሌክትሪክ ማመንጫ ፓወርም ሶርስ ነው ማለት ነው። The largest project is Kainji Dam in Nigeria which was completed in the late 1960s. ይሄ ከፍተኛ የሆነ ግድብ ተሰርቷል ናይጄሪያ ውስጥ ማለት ነው። Most of the Niger river more than 3/4 of its total length is used by commercial shipping. 3/4 የሚሆነው 3/4 ማለት 75% የሚሆነው ከርቀቱ 75% የሚሆነው ለትራንስፖርቴሽን አገልግሎት ይውላል። From the Atlantic Ocean to Onitsha is it located on the eastern bank of the Niger River in Anambra State, Nigeria. The river is navigable by large vessels throughout the year, particularly from June to March. ስለዚህ ከምን ተነስቶ ነው ከአትላንቲክ ኦሽን ተነስቶ እስከ የናይጄሪያ ኦንቲሻ ከምትባል የናይጄሪያ ከተማ ድረስ ናቪጌብል ነው ወይም ደግሞ በመርከብ መጓዝ ትችላላችሁ ከጁን እስከ ማርች ድረስ ማለት ነው። ስለዚህ እንደዛ ነው። ከዛ ዛምቤዚ ቤዚን አለ። The Zambezi River is about 3,540 kilometers in length and occupies a basin with an approximate area of 1,100,164 square kilometer. ስለዚህ ይሄን የሚያክል ኤሪያ ከቨር ያደርጋል ማለት ነው። ርቀቱም 3540 እና ስፋቱም ይሄን ያህል የሚያክል ስኩዌር ኪሎሜትር ኦኩፓይ ያደርጋል ማለት ነው። Originally there were two rivers corresponding to the upper and lower course of present river. The valley of the lower section eroded towards the head waters until it captured the waters of the upper section. ስለዚህ መጀመሪያ ሁለት ሪቨሮች ሁለት ወንዞች ነበሩ አፐር እና ሎወር ከበላይኛው ሳይድ እና በታችኛው ሳይድ ያሉ ማለት ነው። አሁን ካለው ሪቨር አንፃር በላይና በታች ኮርስ ነበሩ። ከዛ ግን the valley of the lower section eroded towards the headwaters until it captured the waters of the upper section. ግን በታችኛው ሳይድ ያለው የውሃ ክፍል ኢሮድ አደረገ ሴክሽን ወይም ደግሞ ተፈረፈረና በማከላቸው የሚለያቸው ከዛ ግን መቀላቀል ቻሉ ማለት ነው። ስለዚህ የሁለተኛውን የአፐሩን ሴክሽን ውሃ እንዲይዝ ሆነ ማለት ነው። ስለዚህ ሁለቱ ተቀላቀሉ ማለት ነው እንጂ መጀመሪያ አፐርና ሎወር የተለያዩ ሪቨሮች ነበሩ ማለት ነው። ዛምቤዚ ብለን የምንጠራው There are numerous waterfalls and the most spectacular of them is the Victoria Falls. ስለዚህ የተለያዩ ዋተርፎሎች አሉ። ስለዚህ ከነዛ ዋተርፎሎች ውስጥ በጣም የሚገርመው ቪክቶሪያ ፎልስ ይባላል። ስለዚህ after this falls the river winds through a number of deep gorges cuts out of the basalt and after flowing through a broad valley enters Kariba Gorge which is more than 28 kilometers ማለት ነው። ስለዚህ ከዚህ ፎል በኋላ ወይም ደግሞ እንደዚህ እንትን ካለ በኋላ ወርታች ከወረደ በኋላ ቪክቶሪያ ፎልስ ይባላል። ይሄ ከወረደ በኋላ የተለያዩ ዲፕ ጎርጆች ውስጥ ይገባል ወይም ደግሞ ሸለቆዎች ውስጥ የውስጥ ለውስጥ ሸለቆዎች ውስጥ በመግባት ከባዛልት እንትናቸው ግድግዳቸው ከባዛልት ከተሰራ ሸለቆዎች ውስጥ ገብቶ ውስጥ ለውስጥ በማቋረጥ ካሪባ ከሚባል ጎርጅ ውስጥ ይገባል ማለት ነው። ስለዚህ የ28 ኪሎ ሜትር ርቀት ያለው ጎርጅ ውስጥ ሄዶ ይገባል ማለት ነው። ስለዚህ ካውፌ ኤንድ ሉጓንጓ the two main tributaries which both flow through the gorges and join Zambezi on its left bank downstream from ካሪባ። ስለዚህ ሁለቱ ገባሪ ወንዞች ጎርጅ ውስጥ እንዳሉ ነው የሚቀላቀሉ ማለት ነው። ከካሪባ ጎርጅ ሳይወጣ ካውፌና ሉጓንጓ ሁለት ገባሪዎቹ ይቀላቀሉታል ማለት ነው። ዛምቤዚን ይቀላቀሉታል። as the mouth of the main river is the delta at which 60 km wide. ስለዚህ መግቢያው ላይ እስከ 60 ኪሎ ሜትር ያህል ስፋት አለው ማለት ነው። ዛምቤዚ ቤዚን due to its numerous natural barriers example sandbars at the mouth, shallowness and the rapid sand cataracts, the Zambezi is of a little importance for navigation. ስለዚህ እስካሁን እንዳልኳችሁ እንደምታዩት ዚንጋም ዲፕ ጎርጅ ውስጥ ወርታች ይወርዳል እንደ ፏፏቴ። ቪክቶሪያ ፎልስ ማለት አሁን ይሄ በጣም ባለማችን ታዋቂ የሆነው ፏፏቴ ነው። ስለዚህ አይመችም ማለት ነው ለመርከብ በመርከብ ሊሆን ይችላል በጀልባ ናቪጌት ለማድረግ ለመንቀሳቀስ አይመችም ማለት ነው።
However, about 2600 kilometers of the river is navigable by small boats. ትናንሽ ቦቶችን በመጠቀም መርከቦችን በመጠቀም ግን ወደ 2600 የሚሆነው ርቀት ኪሎ ሜትር የሚሆነው የወንዙ ርቀት ግን ስቲል በትናንሽ ቦቶች እንትነው ናቪጌብል መሆን ይችላል ወይም ደግሞ አክሰስ አለው ማለት ነው ለዛ። Hydroelectricity is harnessed at the Kariba across the Zambezi River at Kariba Gorge on the border between Zambia and Zimbabwe. በሁለቱ ሀገራቶች መካከል ካሪባ ብያችሁ በነገርኳችሁ ሸምጭ ሸለቆ ውስጥ ሃይድሮኤሌክትሪሲቲ ወይም ደግሞ ኤሌክትሪክን የማመንጨት ስራ እየተሰራ ይገኛል ማለት ነው። The Orange Basin ደግሞ አምስተኛው The Orange Basin is drained by Orange River in south parts of the Africa. ስለዚህ እዚህ ደግሞ ኦሬንጅ የሚባል ሪቨር ነው ያለው ወይም ወንዝ ነው ያለው ማለት ነው። So Orange River is the longest in South Africa. በደቡብ አፍሪካ ውስጥ ረጅሙ ሪቨር the Orange River ነው ማለት ነው። Flowing across almost the entire width of South Africa, Orange River makes its way from the highlands of the east through the Kalahari Depression in the west to the empty into the South Atlantic Ocean. ስለዚህ ይሄ ደግሞ ኦሬንጅ ቤዝን ደግሞ ደቡብ አፍሪካ ውስጥ ከግራ እስከ ቀኝ ወይም ደግሞ አክሮስ ኢንታየር ዊድዝ ሙሉ የሳውዝ አፍሪካን ስፋት አቆራርጦ የሚጓዝ ሪቨር ነው ማለት ነው። ስለዚህ ከካላሃሪ ዲፕሬሽን ይነሳል። ከምስራቅ ካላሃሪ ዲፕሬሽን ተነስቶ እስከ ሳውዝ አትላንቲክ ኦሽን በምዕራብ እስከሚገኘው ሳውዝ አትላንቲክ ኦሽን አቆራርጦ መሄድ የሚችል ርቀት ያለው ወንዝ ነው ማለት ነው። Its major tributary the Val River is one of its northern headwaters. ስለዚህ ቫል የሚባል የውሃ ወይም ደግሞ ሪቨር ትሪቢዩታሪ ወይም ደግሞ ገባሪው ነው ማለት ነው። So Orange and the Val rivers together have a combined length of about 2090 km. ስለዚህ የሁለቱ ተቀላቅሎ ይሄኛው በኖርዘርን ሄድዋተር ነው። ስለዚህ በሰሜን ሳይድ የሚገኝ የውሃው ክፍል ነው ቫል የምንለው ወንዝ ማለት ነው። ስለዚህ የሁለቱ ርቀት ሲደመር 2092 ኪሎ ሜትር የሚያክል ርቀት ይኖራቸዋል ሁለቱ ሲደመሩ ማለት ነው። Navigation is impossible throughout the river course because it's irregular flow and its constant interruption by falls and rapids and the silting that occurs in its channels and the river mouth. ስለዚህ እንደሌሎቹ ኤክሴፕት ኒጀር ከኒጀር ውጭ እንዳሉት የአፍሪካ ውሃዎች ይሄም በእንትን ለናቪጌሽን ጥሩ አይደለም ማለት ነው። ስለዚህ በጀልባና በመርከብ ለትራንስፖርቴሽን አገልግሎትነት አይውልም ማለት ነው። ስለዚህ በተለያዩ ፏፏቴዎች ሊሆን ይችላል፣ ራፒድስ ሊሆን ይችላል፣ በእነዛ ምክንያቶች አቬሌብል አይደለም ለናቪጌሽን ማለት ነው። Large irrigation and hydroelectric projects have been hampered on much of the Orange River by the enormous amount of waterborne silt that clogs up reservoirs and reduces the storage capacity of dams. ስለዚህ ኢሪጌሽን የመስኖ ስራና የሃይድሮኤሌክትሪክ ኤሌክትሪክ ኃይል የማመንጨት ስራ በደንብ ተገጥሞ እየተሰራባቸው ያለ ቢሆንም ግን ዳሞች ላይ ወይም ደግሞ ግድቦች ላይ ከታች የሚገኝ ሲልት ይጠራቀምና ይሞላል ማለት ነው። ስለዚህ ስቶሬጅ ካፓሲቲያቸውን ይቀንሰዋል ማለት ነው። ስለዚህ ይሄ ሲልት ማለት ከግድቦች ከውስጥ የሚቀመጥ በጣም ጥቃቅን የሆነ አፈር አይደለም፣ ካፈር ትንሽ ከፍ ያለ እንደ ሳንድ አይነት ነገር ነው። ስለዚህ ያ ነገር ይሞላዋል፣ ግድባቸውን ይሞላዋል ወደ ላይ ክሎግስ አፕ ማለት መሙላት ማለት ነው። ከሞላባቸው በኋላ የሚይዙትን የውሃ መጠን ይቀንስባቸዋል ማለት ነው። ስለዚህ በዛ ይሄ ችግሩ አንዱ ያ ነው እንጂ ኢሪጌሽን እና ሃይድሮኤሌክትሪክ ፕሮጀክቶች በደንብ ኦሬንጅ ሪቨር ላይ ተተክለው እየተሰሩ ያለበት ሁኔታ ነው ማለት ነው ያለው። ስለዚህ የመጨረሻው ዘ ቻድ ቤዚን ነው። ቻድ ቤዚን constitutes the largest inland drainage area in Africa. ስለዚህ the largest inland drainage area ነው። ይሄ ደግሞ ከውስጥ ያለ በላንዶች የተከበበ ድሬኔጅ ኤሪያ ነው በአፍሪካ ውስጥ ማለት ነው፣ በመሬት የተከበበ ማለት ነው። The basin's main water body is like Lake Chad. ይሄ ደግሞ የቻድ ሐይቅ ነው። ዋና የውሃ ክፍሉ ሌክ ቻድ ነው ማለት ነው። It is a shallow lake on the borders of Chad, Niger and Nigeria in northern central Africa. ስለዚህ የማዕከለኛው
የሰሜን ማዕከለኛው የአፍሪካ ክፍል ላይ 3 ቦርደሮችን አካሉ የሚይዝ የቻድን የኒጀርን እና የናይጄሪያን ቦርደሮች አካሉ መያዝ የሚችል የሐይቅ ነው ማለት ነው። ሰፊ ሐይቅ ነው። its size varies seasonally from about 10,360 km square to about 25,900 km square። ስለዚህ እንደ የሲዝኑ ከ10360 እስከ 25900 ኪሎ ሜትር ስኩዌር ድረስ ስፋት ሊይዝ ይችላል፣ መሬት ሊያካልል ይችላል ማለት ነው። ሌክ ቻድ ሲትስ ዊዝን ደ ሳህል ኤ ሰሚራድ ስትሪፕ ኦፍ ላንድ ዲቫይዲንግ ዘ ሳሃራን ዴዘርት ፍሮም ደ ሂዩሚድ ሳቫና። ስለዚህ ሳህል ተብሎ ከሚገኘው አካባቢ ላይ የሚገኝ ነው ማለት ነው። ስለዚህ የሰሚራድ ስትሪፕ ኦፍ ላንድ የመሬት ክፍልና የሳሃራ ዴዘርት ፓርት ማለት ነው ከሂዩሚድ ሳቫናስ ወይም ደግሞ ሳር ካለበት ክፍል ሳር ያለበትን ክፍል ከበረሃው ክፍል የሚለይ ፓርት አለ ሳህል የሚባል። ስለዚህ ሳህል ላይ የሚገኝ እንትን ነው ሌክ ነው ወይም ደግሞ ሐይቅ ነው ማለት ነው። ስለዚህ ያ ሳህል ደግሞ በራሱ የሳሃራን ዴዘርት በረሃማውን ከሂዩሚድ ሳቫናስ እርጥበታማ የሳር ቦታዎች ይከፍልናል ማለት ነው። hence it is being affected by high temperature of the region which leads to a very high seasonal evaporation። ስለዚህ በጣም ሞቃታማ ክፍል ስለሆነ በበጋ ወራቶች በደንብ ኢቫፖሬሽን አለ፣ ትነት ስላለ በደንብ ለዛ ነው እንትን ኤሪያው ከቨር የሚያደርገው ኤሪያ በደንብ ፍላክቹዌት የሚያደርገው ወይም የሚቀያየረው ማለት ነው። ሌክ ቻድ is a shallow lake with a mean depth of 1.2 meters። ሻሎ ነው፣ ያን ያህል ርቀት የለውም። 1.2 ሜትር ብቻ ነው ጥልቀት ያለው ማለት ነው። ሌክ ቻድ is fed by 3 major streams the ኮማዱጉ፣ ዮቤ፣ ሎጎን and ጫሪ። ስለዚህ በእነዚህ 4 ትሪቢታሪዎች ወይም ደግሞ ሜጀር ስትሪም ፈሰው ወደ ውስጥ የሚገቡ እነዚህ 4 ናቸው። but these are in danger of having their waters captured by drainage systems of the rivers that flow in opposite directions። እንዲሙኑ እነዚህ ሌሎች ድሬኔጅ ሲስተሞች አሉ፣ የውሃ የፍሳሽ ሲስተሞች ወደ ሌላ ቦታ አቅጣጫ ሊያስቀይሩ የሚችሉ። ስለዚህ እነዚህም ከቆይታ በኋላ ወደ ሌክ ቻድ መጥተው ላይ ገቡ ይችላሉ፣ ወደ ሌላ አቅጣጫ ወደ ተቃራኒ አቅጣጫ ሊፈሱ የመፍሰስ እድል ያላቸው ናቸው ማለት ነው። cattle are the most important livestock raised in the Chad Basin። ቻድ ቤዚን አካባቢ ካትል ወይም ደግሞ የከብት ማርባት ስራ በደንብ አገልግሎት ላይ ይውላል። hence pastoralists like Fulani people and house agricultural communities from West Africa enter the Lake Chad lowlands on a seasonal basis። ስለዚህ የፉናሊ የሚባሉ ህዝቦችና የሃውሳ የግብርና ኮሚኒቲዎች ወይም ደግሞ ማህበረሰቦች ወደ ሌክ ቻድ ይገባሉ ማለት ነው። ሲዝን እየጠበቁ ለማርባት ከብቶቻቸውን ለማርባት ይገባሉ ወደዛ አካባቢ ማለት ነው። generally the economy of the people of the Lake Chad region is based primarily on fishing, subsistence and commercial agriculture and animal husbandry። ስለዚህ ፊሽንግ አሳ በማጥመድ እዚህ አካባቢ ላይ የሚገኙ ህዝቦች ማለት ነው። አሳ በማጥመድ ሰብሲስተንስ ማለት ከእጅ ወደ አፍ የሆነና ኮመርሻል ወይም ደግሞ ለግብይት የሚጠቅም ግብርና። ስለዚህ ሁለቱንም ማለት ነው። ከእጅ ወደ አፍም ወይም ደግሞ ለንግድም የሚጠቅም ግብርና፣ ከዛ አኒማል ሃዝበንደሪ ደግሞ የእንስሳት እርባታን በመጠቀም ይተዳደራሉ። ስለዚህ ኢኮኖሚያቸው በዛ ላይ ቤዝድ ያደርጋል ማለት ነው። The people of the basin largely engage in the production of subsistence crops such as sorghum, corn, millet, beans and vegetables። ስለዚህ እነዚህ ክሮፖች ላይ በደንብ ሰብሲስተንስ ከእጅ ወደ አፍ የሚሆኑ ክሮፖች ላይ በጣም እንትን ያደርጋሉ፣ ላርጅሊ ኢንጌጅ ያደርጋሉ። እነዚህ ነገሮች ያመርታሉ በደንብ ማለት ነው። they also depend on the forest products like gum arabic, honey, beeswax and firewood። እነዚህ ሌሎች ምርቶች ላይ ደግሞ ለኮመርሻል ለሚያግዟቸው ሊሆን ይችላል፣ ሊሸጧቸው አይነት ነገር ነው። ስለዚህ ማሮች ሊሆኑ ይችላሉ፣ የእንጨት ለእሳት የሚያገለግሉ እንጨቶች ሊሆኑ ይችላሉ። ስለዚህ እነዚህንም ያመርታሉ ለኮመርሻል። ስለዚህ ከላይ ያሉት ለሰብሲስተንስ ሲሆኑ ከታች ያሉት ደግሞ ለገም አረቢክ፣ ሃኒ፣ ቢስዋክስ እና ፋይሮድ ደግሞ ለኮመርሻል አግሪካልቸር ወይም ደግሞ ለንግድ የሚጠቀሙባቸው የሚያመርቷቸው ለንግድ ብለው የሚያመርቷቸው እቃዎች ናቸው ማለት ነው። Production of these products, however, has been adversely affected by the decline of the forested areas aggravated by the explosion growth of the cattle population። ነገር ግን የነዚህ ምርቶች ከጊዜ ወደ ጊዜ እየቀነሰ መጥቷል። ምክንያቱም
የጫካዎች እነዛ ጫካዎች እየቀነሱ መጥተዋል። ምክንያቱም ካትሎቹ ወይም ደግሞ ላይቭስቶኩ ወይም ደግሞ ከብቶቹ እነዛ በጣም እያደጉ ስለሆነ ለግጦሽ መሬት ዛፎቹ መቀነስ ስላለባቸው እነዛ ዛፎች ሲቀነሱ ፕሮዳክሽን የነዚህ ምርቶችም የማር ሊሆን ይችላል የእንጨት ምርቶችም የቀነሱ ከጊዜ ወደ ጊዜ የቀነሱ ነው ሄዱት ማለት ነው። ሌክ ቻድ is a little used for navigation although there has been intermittent boat traffic between Bol and N'Djamena capital of Chad ነው። ስለዚህ ለናቪጌሽን ለትራንስፖርት አገልግሎት ብዙም አይውልም። ግን ኢንተርሚተንት ማለት ከጊዜ ወደ ጊዜ ግን የተቆራረጠ አንዳንድ እንቅስቃሴዎች አሉ። ቦል እና ኒጃሜና የሚባሉ ሁለት ከተሞች መካከል በሁለቱ ከተሞች መካከል የተወሰነ ትራንስፖርቴሽን አለ ማለት ነው። የቻድ ካፒታል ሲቲ እና በቦል መካከል ማለት ነው። when the volume of the lake increases ስለዚህ የውሃ መጠኑ ሲጨምር አንዳንድ የትራንስፖርት እንቅስቃሴዎች ይታዩበታል ሐይቁ ማለት ነው። a variety of watercraft are used in fishing on the lake including the papyrus reed የሚባል የአሳ ማጥመጃ እቃ ይጠቀማሉ ማለት ነው እዚህ የሐይቅ ውስጥ ማለት ነው። ስለዚህ ፓፒረስ ሪድ የሚባል የፊሽንግ እቃን ይጠቀማሉ ማለት ነው ሌክ ቻድ ላይ።